የኦሮሞ ፌዴራሊስት ኮንግረስ ሰሞኑን ያወጣው መግለጫ በዜጎች ላይ የተፈጸሙ ነው ያላቸውን ግድያዎች የጠቀሰበትና ከዛ አንጻር አቋሙን ይፋ ያደረገበት ነው። በየቦታው በንጹሃን ዜጎች ላይ የሚፈጸም ግድያ መቆም አለበት ሲል ጥሪ አቅርበዋል። በተለይም በቅርቡ በጋምቤላ ከተማ ተፈጸመ ያለውን ጥቃት ጠቅሰዋል። የፓርቲው ጽህፈት ቤት ኃላፊ አቶ ጥሩኔ ገምታ ከዚያ አንጻር የድርጅታቸውን አቋም አንጸባርቀዋል። ሰሞኑን በማህበራዊ መገናኛ ዘዴ በመዘዋወር ላይ ያለውንና የደንብ ልብስ የለበሱ ታጣቂዎች ሰዎችን ሲገሉ የሚያሳይ ተንቀሳቃሽ ምስል በተመለከተም በገለልተኛ አካል እንዲጣራ ጠይቋል። አቶ ጥሩኔ ገምታ ይህንንም ያብራራሉ። ኢትዮጵያ ውስጥ ያለውን የመንግስት ስርዓት ተቃውሞ የሚንቀሳቀሱ አማጽያን ኃይሎች ይኖራሉ። ነገር ግን ዜጎችን እንዲህ አዝረው እጃቸውን ወደኋላ አዝረው የመንግስት የሚያለብሰውን የደንብ ልብስ ለብሰው የሩምታ ተኩስ እየተኮሱ ዜጎችን ግድያ የሚፈጽሙትን በማውገዝ ነው ያንን መግለጫ ልናወጣ አይቻልንም። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ተንቀሳቃሽ ምስሉ የመንግስት የጸጥታ ኃይሎች ያለ ፍርድ ግድያ ሲፈጽሙ የሚያሳይ መሆኑን ማመልከቱ ይታወሳል። ሁሌም ለሚፈጸመው ግድያ ወይም መፈናቀል መንግስትን ተጠያቂ የሚያደርጉበት ምክንያት አቶ ጥሩኔ አብራርተዋል። የጋምቤላ ግድያ ብቻ ሳይሆን በየቦታው ከዚህ በፊት ሆሮ ጉድሩ ወለጋ ጅማራሬ ወረዳ ውስጥ ፖሊስ ጣቢያ እስር ቤት ውስጥ የሚገኙት ሰዎች ተገለዋል። ምስራቅ ሸዋ ውስጥ ከረዮች አባገዳዎች ተገለዋል፣ ተንበርክኮ የሚገደሉ ተደርገዋል። ስለዚህ ኃላፊነትና ተጠያቂነትን ሊወስድ የሚችል ኃይል ይሄንን ተግባር እየፈጸመ ነው። ለምሳሌ የጋምቤላውን ግድያ በሚመለከት አንድን ወጣት እጁን ወደ ኋላ አስረው በጥይቱ ሩምታ ሲገሉት በጣም የሚያሳዝን ነው፣ የሚያስተሳዝብም ነው። የጋምቤላ ክልል መንግስት ሰሞኑን በክልሉ በተፈጠረው ውጥረት የ17 ሲቪሊያን ህይወት መጥፋቱን ገልጸዋል። የክልሉ ቃል አቀባይ አቶ ኡገቱ አዲንግ ሰሞኑ ብሔር ተኮር ግድያና እስር በክልሉ እየተደረገ ነው በሚል በክልላቸው መንግስት ላይ የሚቀርበው ወቀሳና በማህበራዊ ትስስር ገጾች ላይ እየተዘዋወረ ያለውን የአንድ ወጣት ግድያን በተመለከተ ተከታዩ መልስ ሰጥተዋል። ከቪዲዮ ጋር ተያይዞ የሚያነሳ የሰብአዊ መብትም መግለጫ እኛም እንቀበለዋለን። የምንቀበልበት ምክንያት ምንድን ነው? መንግስትም መጀመሪያ ያስተላለፍነው መልዕክት አለ። በተለይ ስነ ምግባር የጎደለባቸው ሰዎች፣ ምክንያቱም መርቆኛ ሰው እየተዋጋ ቢሆንም እጁን ከሰጠ መርቆኛ ነው እንጂ አይገደልም። እንደዚህ ያደረጉት አንዳንድ የኛ ኃይሎች ሊኖሩ ይችላሉ ብለን ሄደንበት ገምግመን እርምጃ መውሰድ ጀምረናል። በተለይም በባየናቸው አላስፈላጊ የሆኑ ነገሮች ሲቪሊውን ታጣቂውን ግልጽ የሆነ ነገር ስለሌለው በአሁኑ ሰዓት የተጠረጠሩ ሰዎች ተይዞ በመርመሪያ ስር ላይ ስላለ እነዛንም በራሳቸው በሚያቀርቡ ማስረጃዎች አሉ። በማስረጃው ልክ ሲቪል ነው አይደለም የሚለው ዛም በኋላ የምናጣራ ይሆናል እንጂ በአሁኑ ሰዓት አጣኪ ነው ሲቪል ነው ለማለት ስራው ለፖሊስ ምርመራ ያሰራክምንበት ሁኔታ ማለት። አቶ ኡገቱ አክለውም አንዳንድ ስነ ምግባር የጎደላቸው ያሉት በጸጥታው አካላት የተፈጸሙ ድርጊቶች እየተጣሩ ነው፣ በህግ ተጠያቂ የማድረግ ስራም ይቀጥላል ብለዋል። አሁን ባለው ሁኔታ የጋምቤላ ክልል እንቅስቃሴ እንደ ወትሮ ቀጥሏል፣ ሰላም ሰፍኗል ሲሉ ገልጸዋል። በሌላ በኩል የኦሮሞ ነጻነት አመራር የሆኑትና በአሁኑ ጊዜ በእስር ቤት የሚገኙ የአቶ ለሚ ቤኛ ወንድም ሁንዳውል ቤኛ በመንግስት ጸጥታ ኃይሎች ሰኔ 10 ቀን 2014 በነቀምት ከተማ ውስጥ ተገደለ ሲሉ ወንድማቸው አቶ ፍራውል ቤኛ ለአሜሪካ ድምጽ ገልጸዋል። በመንግስት ኃይሎች ነው በነቀምቴ ከተማ የተገደለው። አርብ ማታ በነቀምቴ ከተማ ሪፍት ቫሊ ዩኒቨርሲቲ አካባቢ ነው የተገደለው። እኛ ምንም የምናውቀው ነገር የለም፣ ግን ከሰዎች እንደሰማ ነው ከጓደኞቹ ጋር መንገድ ላይ እየሄዱ እንዳሉና ፖሊስ ተኩስ መክፈቱን ነው። በዛው ይሄኛው ሞተ፣ ሌሎች ቆሰሉ፣ ይህንን ነው የሰማ ነው። በከተማዋ አርብ ዕለት ማለትም ሰኔ 10 ቀን 2014 ዓ.ም ወደ ማምሻው አካባቢ ተኩስ መስማታቸውንና ሁንዳውል መገደሉን እንደሰሙ አክለው ገልጸዋል። እኛ እንደ ቤተሰብ ባለን መረጃ መሰረት ተኩስ እንደነበር ነው። ተኩሱ ከ11 ሰዓት እስከ ማታ 2 ሰዓት እንደቆየ ነው። ከዛ በኋላ ሬሳ ተገኘ ተባለ። ከዛ የልጃችን ሬሳ ሆኖ ተገኘ አስክሬኑ። እኛ በወሬ ነው መገደሉን የሰማ ነው። የምንጠራጠረው ነገር አልነበረም። ልጁ ተማሪ ነው፣ እንደ ወትሮ ወጣ ብሎ ነው ብለን ነው እንጂ ይህ ክስተት ይፈጠራል ብሎ ያሰበም አልነበረም። ለ12ኛ አገር አቀፍ ፈተና እየተዘጋጀ ነው የሚገኘው።
አሁን እኛ እንደቢሰብ ሆም ብለው ነው የገደሉብን ብለን ነው የምናስበው። ምክንያቱም ማል ከተማ ህዝብ በሞላበት ጎዳና ላይ እሱ ብቻ መሞቱ ታስቦበት የተደረገ ነው ነው የምንለው። እንዳውል በእኛ ተገልሎ በአራተኛው ቀን አስክሬኑ ማረፉን አትፍራውል ተናግረዋል። ግድያውን በተመለከተ ከነቀምት ከተማ ባለስልጣናትና ከኦሮሚያ ክልል ባለስልጣናት እንዲሁም ከኢትዮጵያ ሰብአዊ መብቶች ኮሚሽን መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።